ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። 13 ዓመት ሞላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች በዓል ሰሞነኛ ጉዳዩም ይሄ ሆኗል። ህገ መንግስቱ የጸደቀበትን ቀን መሰረት አድርጎ የሚከበረው በዓሉ ባለፉት 12 ዓመታት በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ የአገሪቱ አካባቢዎች ሲከበር ብዙ መፈክሮች ተሰምተዋል። በባነር ላይ ተጽፎ ተውለብልቧል። ልዩነቱ ውበት ነው ተብሏል። ልዩነታችን ለአንድነታችን ተብሎም ተዘምሯል። ይህ ሰሞኑን 13ኛ ዓመቱን የደፈነው የብሔር ብሔረሰቦች በዓል ሲከበርም ከአገሪቱ አንደኛው ጫፍ ወደ ሌላኛው ጫፍ ወደ መሃል አገር በርካታ ህዝብ በዓሉን ለማክበር ተንቀሳቅሷል። ሲገለጽ ባይሰማም ብዙ ሚሊየን ብር እንደሚያስወጣ እሙን ነው። ግን በዓሉ ምን አመጣ? ልዩነቶቻችን ለአንድነታችን ለጥንካሬያችንስ እንደተባለ ሆነ? በተለይ ከቅርብ ጊዜ ወዲህ የምንሰማቸው የማንነት ጥያቄዎችና ይሄኛ ነው ውጡልን የሚሉ አስተያየቶች ከበዓሉ አከባበር ጋር እንዴት አብረው ይታያሉ? ጥያቄዎቹም በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ትምህርት ክፍል መምህር ለሆኑት ዶክተር ደመቃች ይሷቅርብንላቸዋል። ለመምህሩ መጀመሪያ ያቀረብንላቸው ጥያቄ ባለፉት 12 ዓመታት በዓሉ እንዴት ሲከበር ቆየ የሚለው ነው። መምህሩም ሲመልሱ በዓሉ ልዩነቶችን በሚያሰፋ መልኩ ሲከበር ኖረ ብለዋል። የኛ ማንነት እንግዲህ በርካታ ነው። ማልቲፕል አይደንቲቲ ነው ያለን። ከሃይማኖት አንጻር ልትል ትችላለህ፣ ከአሰፋፈት ልትል ትችላለህ፣ ከባህል አንጻር ልትል ትችላለህ፣ ከብሔር አንጻር ልትል ትችላለህ። ሰው በመሆናችንም ማንነቶች አሉ። ነገር ግን ያለፉት የ13 ዓመት ጉዞ ድጋሚ ዞር ብለን ስንቃኝ ትንሽ ባላንሱን ያልጠበቀ ስራ ነበር ሲሰራ የነበረው። ከዚህ በፊት የነበሩ ስርዓቶች አህዳዊ መንግስትን በመከተል ምናልባት ማንነቶች እንዲጨፈለቁ አድርገዋሉ የሚል የ1960ዎቹ የምሁራን እይታም ስለነበር በእነኚህ የምሁራን እይታ ተንተርሶ እንግዲህ አሁን መደረግ ያለበት ይሄን ሪቨርስ ፓስት ችግሮችን ሪድሬስ ለማድረግ መሰራት ያለበት በልዩነቶች ላይ ነው በሚል እንድምታ ሲሰራበት ነበር እና ባላንሱን የጠበቀ አልነበረም። እንደኔ እምነት እንግዲህ ማንኛውም ነገር ሰላማዊ ሆኖ እንዲቀጥል ከተፈለገ፣ መስመሩን እንዳይስት ከተፈለገ፣ የሚፈለገውንም ውጤት ማምጣት እንዲችል መዋቀርም መቃኘትም ያለበት ሁሉም ነገር ሚዛኑን እንዲጠብቅ ማድረግ ነበር። ስለዚህ ከአካሄዱ ትንሽ ዲፌክቲቭ ነበር። ልዩነቶች ላይ ነው በብዛት ሲሰራ የነበረው። አከባበሩም ይላሉ መምሩ፣ አከባበሩ አመቱን ሙሉ እያንዳንዳቸው ብሔር ብሔረሰቦች በቋንቋም ባለባበስም በባህልና በትውፊትም ልዩ እንደሆኑ ከዓመት ዓመት እየተነገራቸው ኖረው አንድ ቀን ብቻ ተገናኝተው በአንድነት በዓሉን ስላከበሩት ብቻ አንድነታቸውን ያስጠብቃል ተብሎ ሲከበር መኖሩ ጉድለት ነበረበት ብለዋል። አካሄዱንም ያልበሰለ ብለውታል። ሀገራዊ አንድነትን ለማምጣት ሰው በመሆን ብቻ አንድ የሚያደርገንን ማንነት ዘንግቷልም ብለዋል። ልዩነት ላይ አተኩሮ አንድነትን የዘነጋው የብሔር ብሔረሰቦች በዓል አሁን እየታዩ ለመጡት ቀውሶችም ዳርጎናል ይላሉ መምሩ። አመት ሙሉ የሰራውን የልዩነትን ጉዳይ ወደ አብሮነት ያስተሳስራል የሚባል እሳቤ ብዙ ማቹርድ ያልሆነ እሳቤ ነው። ብዙ ጊዜ ትኩረት የተሰጠው የፖለቲካ መሪዎችም ሲናገሩ በትኩረት በአንክሮ የሚናገሩት ነገር ቢኖር ስለ ልዩነት ጉዳይ ነው። እያንዳንዱ ብሔር ብሔረሰብ ማንነቱ ሳይጨፈለግ፣ ቋንቋው ሳይከለስ እንደዚህ የራሱን ታሪክ የማሳደግ የሚባሉ ወደ ልዩነት የሚያጋድሉ አስተሳሰቦችን ከመሪዎቻችን ጀምሮ እስከ ታችኛው ህዝብ ድረስም ያለው ማለት እንደኔ አይነት መደደው ህዝብ የሚያራምደው ሀሳብ በብዛት ወደ ልዩነት ያተኮረ ስለነበር በአመት አንድ ጊዜ ተገናኝተ የባህል ልውውጥ ስላደረግ ያለባበስ ነገር እንደው ሾው መድረክ ላይ ስላመጣ ሀገራዊ አንድነትን ያስተሳስራል የሚል እምነት የለኝም እና ብዙ ታልሞ ነበር፣ ታቅዶም ነበር፣ ሊሆን አልቻለም። 27 ዓመታት ትኩረቱን ያደረገው የልዩነት ሰበካ በፖለቲካ ስርዓቱ ተጀመረና አንዳንድ ጽንፈኛ አመለካከት ባላቸው ሰዎች እንዲሁም ብቃት በሌላቸው ሹመኞች ምክንያት ጉዳዩን የመንደር የጎጥ ያሰፋፍር እያደረጉ ሚዛኑ እንዲዛባ አድርገውታልም ብለዋል። አሁን በጠቅላይ ሚኒስትር አብይ አህመድ የተጀመረው ለውጥ ደግሞ መሰረቶቹን ሁሉ ስለሚነቅንቅ የማንነትና የውጡልን ጥያቄዎች ሊነሱ ችለዋል ብለዋል። በየቦታ ያሉ ብቅ ብቅ እያሉ ያሉ ሴንቲመንቶች አሉ፣ ኮንሰርኖች። ይሄኛው ብሔር ከዚህኛው ክልል ይውጣ፣ ይሄ ብቻ ሳይሆን የእኔም ማንነት በሀገር አቀፍ ደረጃ እውቅና ይሰጠውና እኔም እንደ ብሔር ሊቆጠር የሚባሉ ሴንቲመንቶች በእኔ እይታ ዛሬ የፈጠርናቸው ነገሮች ሳይሆኑ ለ27 ዓመታት ተግተን የሰራንባቸው ውጤቶች ስለሆኑ
ለተወሰነ ጊዜ ይቆያሉ። እነኛ ሰዎች ልክ አይደሉም ማለትም አይደለም በመሰረቱ ማንኛውም ብሔር ማንነቱ ሪኮግናይዝ እንዲደረግ ቋንቋው እንዲከበር ባህሉ እንዲከበር ክሌም ማድረግ ይችላል። ተበድሎም ከሆነ በደል በአገር አቀፍ ደረጃም በክልል ደረጃም በዞን በወረዳ ደረጃም ካለ እንዲቆም ጭቆና እንዲቆም መጠየቅ ይችላል። ህገ መንግስታዊም ጥያቄም ስለሆነ ህገ መንግስታዊም ባይሆን ለኔ human right ነው ራሱ እና ስለዚህ መጠየቅ ይችላል። ለኩልነትን ዲማንድ ማድረግ መከባበርን ዲማንድ ማድረግ የኔም ቋንቋ ሪኮግኒሽን ይሰጣው ማለት ኢቪል ነገር የለውም። ነገር ግን እነኚህ ነገሮች ሲናራምድ አገራዊ አንድነትን በሚሸረሽር መልኩ ያንዳንዳችን ጥቃቅን ደሴቶች እንድንሆን የሚያደርግ አይነት አካሄድ ሊፈተሽና ሊጋኝ ይገባል። ወደፊት ይቆማል የሚል አመለካከት አለኝ። ለጊዜው ያሳለፍነው ዘመን ውጤት ነው ባይነኝ። በየአመቱ የሚከበረው የብሔር ብሔረሰቦችና ህዝቦች በዓል ወደፊት ሀገራዊ አንድነት እንዲያመጣ መቻቻልን አብሮ መኖርን እንዲያጎለብት ከተፈለገ ልዩነቶችን ሳይደፈጥጥ ሳይቦረቡር አንድነት ላይ መስራት ይገባል ሲሉ በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህር የሆኑት ዶክተር ደመቃችሶ ለሽግግር ተናግረዋል።